አንድ ሴት በጣም ውድ የሆነ የዳይመንድ ሀብል ከሙዚየም ለመስረቅ አቅዳለች። ለዘረፋው እንዲረዳትም ሌሎች 7 ሴቶችን ታሳምናለች። ሙዚየሙ ደግሞ ጥብቅ ቁጥጥር የሚደረግለት ነው። ታዲያ ይህን ሀብል እንዴት መስረቅ ይችላሉ? ታደስ ታደስ ውድ የሲኒማ ቴራፒ ቤተሰቦች እንኳን ወደ ቻናል የተመልሳችሁ መጣችሁ። ዛሬ ማቀርብላችሁ በ2018 የተለቀቀውን ኦሽንስ 8 የሚል የወንጀል ፊልም ነው። ለቻናል አዲስ የሆናችሁ የመለቃቸው ፊልሞች እንዳይመልጧችሁ ሰብስክራይብ ያድርጉ። ፊልሙ ሲጀምር ዴቢ ኦሽን የተባለች ሴት እናያለን። ዴቢ ከእስር ቤት በይቅርታ ልትፈታ ስለሆነ ፖሊሶች ጥያቄ እየጠየቋት ነው። የዴቢ ቤተሰቦች በሙሉ ወንጀለኛ ናቸው ማለት ይቻላል። ምክንያቱም አብዛኛዎቹ የኦሽን ቤተሰቦች የወንጀል ሪከርድ አለባቸው። አንደኛዋ ደግሞ ዴቢ ራሷ ናት። ዴቢ ቀለል ያለ ህይወት መኖርና መቀየር እንደምትፈልግ ለፖሊሶቹ ትናገራለች። ዴቢ ከእስር ቤቱ ከመውጣቷ በፊት ሰዓቷን ትቀበላለች። ሰዓቱን ከወንድሟ ላይ ሰርቃው እንደሆነም ለፖሊሷ ታስረዳታለች። ከዚያም ፖሊሷን እንድትረጋጋ ትነግራታለች። ምክንያቱም ወንድሟ ራሱ ሰዓቱን ከሌላ ሰው ሰርቆ ነው ያመጣው። በሚቀጥለው ትዕይንት ዴቢ ወደ ሆቴል ሄዳ የጌጣጌጥ መሸጫ ውስጥ ገባለች። ዴቢ የተወሰኑ እቃዎችን ይዛ ወደ ካሸሯ ትጠጋለች። ከዚያም ባለፈው ሳምንት የገዛቻቸውን እቃዎች መመለስ እንደምትፈልግ ትነግራታለች። ካሸሯም ያለችውን ስላላመነቻት ደረሰኞቹን እንድታሳያት ትጠይቃታለች። ዴቢ ደግሞ ደረሰኞቹ እንደሌሏትና እቃዎቹ እንዳልተከፈቱ ታስረዳታለች። በመጨረሻም ካሸሯ የዴቢን ጥያቄ ስላልተቀበለቻት ዴቢ የሰረቀቻቸውን እቃዎች ይዛ ከመሸጫው ትወጣለች። ከዚያም ወደ ሆቴሉ ሪሰፕሽን ሄዳ ከሆቴሉ የወጣ ሰው ስም ትጠቀማለች። በረራዋ እንደተሰረዘባት ካስረዳች በኋላ ዴቢ 5 ሳንቲም ሳትከፍል የሆቴል ክፍል ትይዛለች። በሚቀጥለው ቀን ዴቢ የቅርብ ጓደኛዋ የሆነች ሁሉ የወንድሟን መቃብር ቦታ እንድትነግራት መልእክት ትልክላታለች። ከዚያም ዴቢ ወደ ወንድሟ መቃብር ሄዳ የወንድሟን ጓደኛ ታገኘዋለች። ሰውየውም ሌላ ዝርፊያ ወይም ወንጀል እንዳትፈጽም ለዴቢ ይነግራታል። ምክንያቱም ዴቢ በድጋሚ እንድትታሰር አይፈልግም። ዴቢም እንድትተማመንባትና መቼም ድጋሚ እንደማትታሰር ትነግረዋለች። ከዚያም ዴቢ እየጠበቀቻት ወዳለችው ጓደኛዋ ትሄዳለች። ሉ ምርጥ ጓደኛዋን ካቀፈቻት በኋላ ጉዟቸውን ይጀምራሉ። ቦታው ላይ ከደረሱ በኋላ ዴቢ ለጓደኛዋ እቅዷን መናገር ትጀምራለች። በጣም ውድ የዳይመንድ ሀብል ለመስረቅም አቅዳለች። ሀብሉም አንደርግራውንድ በሆነ ሙዚየም ውስጥ የሚጠበቅ ነው። ሉም ያለማቅማማት በሀሳቧ ትስማማለች። ከሰዓታት በኋላ ዴቢ ሉን ለመስረቅ ወዳቀዱት ሙዚየም ትወስዳታለች። ከዚያም በአቅራቢያው ባለ ሬስቶራንት ምሳ እየበሉ የዝርፊያውን እቅድ ማውራት ይጀምራሉ። ሉ ሀብሉን ከሙዚየሙ መስረቅ ከፈለጉ በትንሹ 20 ሰውና በጣም ብዙ ገንዘብ እንደሚያስፈልጋቸው ትነግራታለች። ዴቢ ግን የሚያስፈልጋቸው 7 ሰዎችና 20,000 ዶላር ብቻ እንደሆነ ታስረዳታለች። ዴቢ ማውራቷን ትቀጥላለች። በቅርቡ ዳፍኒ የተባለች ታዋቂ አርቲስት የምትገኝበት ትልቅ ድግስ ይዘጋጃል። በዳፍኒ ቃለ መጠይቅ ላይ ደግሞ ጋዜጠኞቹ የምትለብሰውን ቀሚስ ማን ዲዛይን እንደሚያደርጉላት ሲጠይቋት እስካሁን እንደማታውቅ መልሳላቸው ነበር። ይህን ያስታወሰች ሁሉ አብሯቸው የሚሰራ ዲዛይነር መፈለግ እንዳለባቸው ለዴቢ ትነግራታለች። ከዚያም ሮዝ የምትባል በዕዳ የተዘፈቀች ዲዛይነር ይመርጣሉ። በመቀጠል ወደ ፋሽን ሾው ዝግጅቱ ሲሄዱ ሮዝ በጣም ተከፍታ ያገኟታል። ሉ የዲዛይኖቹ አድናቂ እንደሆነች በመንገድ ሮዝን ታጽናናታለች። ሮዝን በጣም እንዳረጀች እና ገንዘቧን እንደጨረሰች ትናገራለች። ከዚያም ዴቢ ከነሱ ጋር የምትሰራ ከሆነ የታዋቂዋ ዳፍኒ ዲዛይነር እንደምትሆን ትነግራታለች። በጣም የተደሰተችው ሮዝ አብራቸው ወደ ሉ ቤት ትሄዳለች። ሮዝ ዳፍኒ በጣም ታዋቂ ስለሆነች ለእሷ ቀሚስ ማዘጋጀት ከባድ እንደሚሆን ትናገራለች። በተጨማሪም ለዳፍኒ የሚመጥን የአንገት ሀብል የለም ብላ ታስባለች። ከዚያም ዴቢ 2 ኪሎ ግራም የሚመዝነውን ቶሴንት የተባለ የዳይመንድ ሀብል ታሳያታለች። ሮዝም ሀብሉን እንዴት ማግኘት እንደሚችሉ ትጠይቃለች። ይህን የሰማች ሁሉ የሀብሉ ባለቤት ራሱ ለዳፍኒ እንደሚሰጣት ትናገራለች። ዴቢ የምታገኛት ሌላኛዋ ሴት አሚታ ትባላለች። አሚታ ጌጣጌጥ ባለሙያ እንደሆነች የምታውቀው ዴቢ አብረው እንዲሰሩ ታሳምናታለች። ከዚያም ዴቢ ከተጣራ ዳይመንድ 7 ሀብሎችን ለመስራት ምን ያህል ጊዜ እንደሚፈጅባት ትጠይቃታለች። አሚታም በ5 ሰዓት እንደምትጨርስ ትመልስላታለች። ዴቢ ግን ከሱ ባነሰ ሰዓት እንድትጨርስ ከነገረቻት በኋላ አሚታ ትስማማለች። በሌላ በኩል ሉ ናይምቦል የተባለች ሴትን ወደ ቤቷ ታመጣለች። አይታት የደነገጠችው ዴቢ ምን እንደምትሰራላቸው ሉን ትጠይቃታለች። ሉ በበኩሏ ናይምቦል የሙዚየሙን ካሜራና ሲስተም ሀክ እንደምታደርግላቸው ትነግራታለች። በሚቀጥለው ትዕይንት ሉ፣ ዴቢ እና ሮዝ የዳፍኒ ተቀናቃኝ የሆነች አርቲስትን ለማግኘት ይሄዳሉ። ሮዚ አርቲስቷን ልብ በማሸነፍ ስምምነት እንድትፈጽም ኃላፊነት ተጥሎባታል። በመጨረሻ የሚሳካላቸውና የሁለቱ ስምምነት በሶሻል ሚዲያ ቫይራል ይሆናል። ዜናውን ያየችው ዳፍኒ ሮዝን ከተቀናቃኟ ለመቀማት ትወስናለች። ከዚያም ከሮዝ ጋር ትቀጣጠርና የፋሽን ዲዛይነሯ ታደርጋታለች። በሌላ በኩል ሉና ዴቢ አንድ ሴት ሌባን ይመለከታሉ። ከዚያም ወደ ሴቷ ተጠግተው እንድትቀላቀላቸው ይጠይቋታል።
ኮንስታንስ የተባለችው ሴት ወዲያው ተስማማለች። በሚቀጥለው ትዕይንት ዴቢ ታም የተባለችውን ጓደኛዋን ታገኛታለች። ከዚያም ተልእኳን ለመፈጸም ሰው እንደሚያስፈልጋት ትነግራታለች። ታሚ ግን በዴቢ ሀሳብ አትስማማም፣ ምክንያቱም ተጨማሪ ዝርፊያዎች ላይ መሳተፍ አትፈልግም። ዴቢ እቅዷን ካስረዳቻት በኋላ ግን ታሚ ሀሳቧን ትቀይራለች። በመጨረሻም ሰባቱ ሴቶች ሀብል የመስረቅ እቅዳቸውን ለማውራት ይገናኛሉ። ዴቢ ሀብሉን ለሚሰርቁበት ለእያንዳንዳቸው 16 ሚሊዮን ዶላር ቃል ትገባላቸዋለች። ከሳምንታት በኋላ በሀገሪቷ ታዋቂ የሆነው ዓመታዊ የዳንስ ድግስ ይዘጋጃል። በድግሱ ላይም ዳፍኒ የምትገኝ ሲሆን እቅዳቸው እሷ ያደረገችውን የዳይመንድ ሀብል መስረቅ ነው። በተጨማሪም ናይምቦል ካሜራዎቹን ሀክ ስላደረገቻቸው ዝርፊያውን በድብቅ መፈጸም ይችላሉ። ስለ እቅዳቸው ከተወያዩ በኋላ ዴቢ ወደ ቤታቸው እንዲሄዱና እንዲዘጋጁ ትነግራቸዋለች። በሚቀጥለው ቀን ታሚ ጌጣጌጥ ማተም የሚችል ማሽን ይዛ ወደ ሉ ቤት ትመጣለች። ይህ ማለት ማሽኑን ተጠቅመው ሐሰተኛ የቱሴንት ሀብል ማተም ይችላሉ። ከዚያም እስካን ማድረግ የሚችል መነጽር ለዴቢ ትሰጣታለች። ኦሪጂናሉ ሀብል በመነጽሩ እስካን ከተደረገ በኋላ ማሽኑ ሐሰተኛውን ቅጂ ይሰራዋል። በመቀጠል ሮዝ እና አሚታ ታዋቂውን ሀብል ለማየት ወደ ሙዚየሙ ይሄዳሉ። ሰውየውም ሀብሉን ያሳያቸዋል። የጌጣጌጥ ኤክስፐርቷ አሚታ ግን ሰውየው ያቀረበላቸው ሀብል ቱሴንት እንዳልሆነ ትናገራለች። ከዚያም ሰውየው ቱሴንትን ለመከራየት ብዙ ጊዜ እንደሚፈልግ ያስረዳቸዋል። የሚያስፈልጓቸውን ነገሮች ስላላሟሉም ሀብሉን እንደማያከራዩት ይነግራቸዋል። እጅ መስጠት ያልፈለገችው ሮዝ ሀብሉ አንደርግራውንድ ውስጥ ተቆልፎበት ከተቀመጠ ሀብሉ ጥቅም እንደሌለው ትናገራለች። ነገር ግን ሀብሉ የዳፍኒ ውብ አንገት ላይ ከታየ ዋጋው እንደሚጨምር ታስረዳዋለች። በሐሳቧ የተደነቀው የሀብሉ ባለቤት ሀብሉን ለማከራየት ይስማማል። ከዚያም ሀብሉ ወዳለበት ምድር ቤት ይሄዳሉ። ሮዝ ወዲያው መነጽሩን ታደርጋለች። እንዳለመታደል ሆኖ ግን በጣም ወደታች ስለወረዱ መነጽሩ ኔትወርክ ሊያገኝ አልቻለም። ይህን የተረዳችው አሚታ ዳይመንዱን በደንብ ለማየት ፀሐይ ወዳለበት ቦታ እንዲወስዷቸው ትጠይቃለች። እነሱም ይስማሙና ሀብሉን የፀሐይ ብርሃን ወዳለበት ቦታ ይወስዱላቸዋል። ሮዝም የዳይመንድ ሀብሉን በመነጽሩ አስካን ማድረግ ትጀምራለች። ሮዝ ምስሉ በጥራት እንዲላክ እየተንቀሳቀሰች ሀብሉን በደንብ ታየዋለች። ሀብሉን የሚያሳያቸው ሰውዬም መጠራጠር ጀምሯል። እንደ እድል ሆኖ ግን ሮዝ እስካኑን ትጨርሳለች። በሌላ በኩል ዴቢ እና ጓደኞቿ ሀብሉ እስኪታተም ይጠብቃሉ። ከዚያም ሐሰተኛውን ሀብል ሲመለከቱ ይገረማሉ። ከኦሪጂናሉ ሀብል ጋር ፍጹም አንድ አይነት ነው። በሚቀጥለው ትዕይንት ዴቢ እና ታሚን ሙዚየም ውስጥ እናያቸዋለን። ከዚያም ታሚ ወደ ጋርዱ ተጠግታ ቦታ እንደጠፋባት ትነግረዋለች። ሰውየው ለታሚ እያስረዳት አንዱ ስዕል እንደተጎዳ ይመለከታል። ስዕሉን ያበላሸችውም ዴቢ ናት። በመቀጠል የሙዚየሙ ባለስልጣናት ስለተበላሸው ስዕል ስብሰባ ያደርጋሉ። ናይምቦል በበኩሉ የጽዳት ሰራተኛ መስላ ገብታ ቆሻሻ መጣያው ላይ ድምፅ መግጃ አስቀምጣ ትወጣለች። ከዚያም ዴቢና ናይምቦል ስብሰባው ላይ የሚወራውን በሙሉ ያዳምጣሉ። በመቀጠል ስለ ቀጣዩ እቅዳቸው መወያየት ይጀምራሉ። ስርቆቱን መፈጸም ያለባቸውም ሽንት ቤት ውስጥ ብቻ እንደሆነ ይወስናሉ፣ ምክንያቱም ሽንት ቤቱ ሴኩሪቲ ካሜራ የለውም። ከዚያም ናይምቦል ፖል ስለተባለ ሰው መረጃ መፈለግ ትጀምራለች። ፖል የሴኩሪቲ ካሜራዎቹ ተቆጣጣሪ ሲሆን ለውሾች ልዩ ፍቅር አለው። ናይንቦልም ይህን በመጠቀም የፖል አይን ውስጥ ከገባች በኋላ የካሜራዎቹን ሲስተም ታገኛለች። በሌላ በኩል ታሚ የድግሱ አስተባባሪ ለመሆን ማመልከቻ ታስገባለች። ጥያቄዋንም በቀላሉ ይቀበሏታል። ከዚያም የአርቲስቶቹን መቀመጫ ቦታ ስካን ታደርጋለች። ከድግሱ በፊት የተዘጋጀ ራት ፕሮግራም ላይ ታሚ የእንግዶቹን መቀመጫ አስተካክላለች። ክላውድ ለሚባል ሰውም ከዳፍኒ አጠገብ ቦታ አዘጋጅታለታለች። ሁሉም ነገር የዴቢና ታሚ ምስጢር ሲሆን ክላውድን ለማጥመድ አቅደዋል። እዚህ ጋር ነው ክላውድ የዴቢ ቀድሞ ፍቅረኛ እንደነበር የምንረዳው። ይህን ያቀዱትም ዴቢ ክላውድን መበቀል ስለፈለገች ነው። ስለ ጉዳዩ ያወቀች ሁሉ ሌላ ነገር ሳያስቡ ዝርፊያው ላይ ብቻ መዘጋጀት እንዳለባቸው ትናገራለች። ምክንያቱም ሉ እቅዳቸው ከሽፎ እስር ቤት መግባት አትፈልግም። ዴቢም እቅዱ እንደማይከሽፍ ካስረዳቻት በኋላ የመታሰሯ ምክንያት ክላውድ እንደነበር ታስታውሳታለች። ጓደኛዋን የተረዳች ሁሉ ተስማማና ወደ እቅዳቸው ይመለሳሉ። በሚቀጥለው ቀን ዴቢ ወደ ሙዚየሙ ተመልሳ ካሜራው ሽንት ቤት ውስጥ እንደማይቀርጽ ታረጋግጣለች። ሉና ናይምቦል ከሙዚየም ውጭ የሆነው የማይታየውን ቦታ ይነግሯታል። በሌላ በኩል ታሚ ለአርቲስቶቹ የምግብ ባለሙያ እንድትቀጥር ለአለቃዋ ትነግራታለች። አለቃዋም በሐሳቡ በመስማማት ባለሙያ እንድትቀጥር ለታሚ ኃላፊነት ትሰጣታለች። ከዚያም ታሚ ድግሱ ላይ የሚለብሱትን ለጓደኞቿ ትወስድላቸዋለች። ድግሱ ስለደረሰ ዳፍኒ ለመጀመሪያ ጊዜ ዳይመንድ ሀብሉን ልታደርገው ነው። የሙዚየሙ ጋርዶችም ሀብሉን ወደ ቤቷ ይወስዱላታል። ሮዝም የዳፍኒ አንገት ላይ ስታደርግላት ዳፍኒ በውበቱ ትደነቃለች። ከዚያም ሮዝ ሀብሉን ለማውለቅ ስትሞክር ከጠባቂዎቹ አንዱ ሀብሉን ለማውለቅ የተለየ መሳሪያ እንደሚያስፈልግ ይነግራታል። ይህን ያየችው ሮዝ በድብቅ ቪዲዮ ቀርጻ ለጓደኞቿ ትልካለች። እንደ እድል ሆኖ የናይምቦል እህት ትደርስላቸዋለች። እሷ በሰራችው መሳሪያ እንዴት እንደሚከፈትም ታሳያቸዋለች። ምሽት ላይ ታላቁ ድግስ ይጀምራል። በጣም ብዙ አርቲስቶች ተገኝተዋል። ዳፍኒም ከፍቅረኛዋ ክላውድ እና የፋሽን ዲዛይነሯ ሮዝ ጋር መጥታለች።
ዴቪን በደግሱ ላይ እንግዳ ሆና ተገኝታለች። ናይንቦል በበኩሉ እንቅስቃሴያቸውን እንዲጀምሩ ትናገራለች። ከዚያም ሉ ምግቦቹን ማስተካከል ትጀምራለች። የዳፍኒ ምግብ ላይም የሆነ ነገር ትጨምራለች። ዳፍኒ ምግቡን መብላት ስትጀምር ታሚ የሽንት ቤቶቹን በር እንድትዘጋ ለኮንስታንስ ትነግራታለች። ዳፍኒ በልታ ከጨረሰች በኋላ ሆዷን ትታመማለች። ከዚያም ጠረጴዛው ላይ ያሉት እንግዶች ደህና መሆኗን ይጠይቋታል። ዳፍኒም ወደ ሽንት ቤት ትሄድና ክፍት በሆነው ሽንት ቤት ውስጥ ታስመልሳለች። ኮንስታንስም ዳፍኒን ለመርዳት ትመጣለች። ዋና ዓላማዋ ግን የዳይመንድ ሀብሉን መውሰድ ነው። ከዚያም መሳሪያውን በመጠቀም ሀብሉን ከአንገቷ አውልቃ ሐሰተኛውን ትታላት ትሄዳለች። በመጨረሻም አንድ ባለሙያ ሀብሉን ከተመለከተ በኋላ ሐሰተኛ እንደሆነ ሲያውቅ ይደነግጣል። ከዚያም የኢንሹራንስ ካምፓኒ የሚሰራ ጆን የሚባል ሰውን ይጠራሉ። ጆን ከዝርፊያው ጀርባ ማን እንዳለ እንዲያጣራና ሀብሉን እንዲያስመልስ ስራ ተሰጥቶታል። ጆንም ዳፍኒ ለብቻው የነበረችበትን ሰዓት ጠባቂዎቹን ይጠይቃቸዋል። ጠባቂዎቹም ሽንት ቤት የገባች ሰዓት ብቻ ከእይታቸው እንደወጣች ይነግሩታል። ከዚያም ጆን ወደ ሴኩሪቲ ክፍሉ በመሄድ የካሜራዎቹን ቅጂ ይመለከታል። ነገር ግን ምንም ማግኘት አልቻለም። ምክንያቱም ናይንቦል ከካሜራ እይታ ውጪ የሆነ ቦታ አዘጋጅታ ነበር። በቪዲዮ ላይ የሚታየውም ታሚ የቀጠረችው አንድ ሰው የቆሸሹ ሳህኖችን ይዞ ነው። ጆንም ሰውየውን አግኝቶት የሚያውቀውን እንዲናዘዝ ይጠይቀዋል። ከዚያም ሰውየው እየተንቀጠቀጠ አደንዛዥ ተጠቅሞ እንደነበር ይናገራል። ጆን ግምቱ ስህተት ስለሆነ በጣም ይበሳጫል። ከዚያም ዳፍኒን ለመጠየቅ ወደ ቤቷ ይሄዳል። ዳፍኒም የማይጠቅሙ መልሶችን እያብራራች ትነግረዋለች። በመቀጠል የክላውድና የዴቢን ፎቶ ሰጥቷት ስለ እነሱ ይጠይቃታል። ምንም እንኳን ዴቢ የሚያስጠረጥር ነገር ባታደርግም የወንጀል ሪከርድ ስላለባት ጆን ጠርጥሯታል። ከዚያም በድንገት ዳፍኒ ወደ ሉ ቤት ትሄዳለች። እንድትመጣ የጠሯትም ዴቢና ሉ ናቸው። ሁሉም ግራ ተጋብተዋል። በስራዋ የተደነቀችው ሉ ዳፍኒ እንዳሰበቻት ሰነፍ እንዳልሆነች ትናገራለች። ዳፍኒ ሮዝን ካገኘችበት ቀን ጀምሮ ስለ እቅዱ ታውቅ ነበር። ሽንት ቤቱ ላይ የወደቀችውም አሟት ሳይሆን እቅዳቸውን ተከትላ ነው። ከዚያም ዴቢ ስራቸውን ለስምንት መከፋፈል ጥሩ ሀሳብ እንደነበር ትናገራለች። ሮዝ በበኩሏ እንዳይታሰሩ በጣም ፈርታለች። ሉ ሮዝን ታረጋጋትና ሁሉንም ነገር ስላቀዱበት እንደማይታሰሩ ትነግራታለች። ምክንያቱም ክላውድ ዋና ተጠርጣሪ እንዲሆን አቅደውለት ነበር። ዴቢም ድግሱ ላይ ከክላውድ ጋር ስትጋጭ ኪሱ ውስጥ የዳይመንድ ቁራጭ ከታ እንደነበር እናያለን። በሚቀጥለው ትዕይንት ጆን ወደ ክላውድ ቤት ሄዶ ምርመራውን ይቀጥላል። ነገር ግን ክላውድ ሁሉንም ክሶች ውድቅ ስላደረገበት ምርመራውን መቀጠል አልቻለም። ምክንያቱም በቂ የሆነ ማስረጃ አላገኙበትም። በመጨረሻም ጆን ዴቢን ያገኛታል። ሌብነት ቤተሰባቸውን ያጠቃ ወረርሽኝ እንደሆነም ይጠይቃታል። ከዚያም እሷ እንድትታሰር እንደማይፈልግና እሱ የሚፈልገው ሀብሉን ብቻ እንደሆነ ያስረዳታል። በመቀጠል ዴቢ የክላውድን ፎቶ ስታሳየው ነገሩ ለገንዘብ ሳይሆን ለበቀል እንደሆነ ይረዳል። ከዚያም ዴቢ የፍተሻ ፍቃድ አውጥቶ የክላውድ ቤት ውስጥ ዳይመንዱን እንዲፈልግ ትነግረዋለች። በሌላ በኩል ዳፍኒ ክላውድን በማማለል ዴቢ ያስቀመጠችውን ዳይመንድ መፈለግ ትጀምራለች። ዳይመንዱን ካገኘችው በኋላም ፎቶ አንስታ ለዴቢ ትልክላታለች። ዴቢም በፍጥነት ለጆን ትልክለታለች። በሚቀጥለው ቀን ጠዋት ክላውድ ድምፅ ሰምቶ ከእንቅልፉ ይነቃል። ፖሊሶች ወደ አፓርትመንቱ የመጡት ሊያስሩት እንደሆነ እናያለን። ከዚያም ክላውድ ወደ ፖሊስ ጣቢያ ተወስዶ ይታሰራል። ምክንያቱም ከሀብሉ የወጡ የተወሰኑ አልማዞች እሱ ቤት ተገኝተዋል። በሌላ በኩል ስምንቱ ሴቶች ለድላቸው እየተደሰቱ ነው። ከዚያም ዳፍኒ ዳይመንዱን ለጆን የሚሸጡለት ከሆነ ድርሻቸውን እንዴት እንደሚያገኙ ትጠይቃለች። ይህን የሰማችው ሉ የሰረቁት አንድ ሀብል ብቻ እንዳልሆነ ትናገራለች። ይልቁንስ ብዙ ጌጣጌጦችን ከሙዚየም እንደሰረቁ ታሳያቸዋለች። ይህን ያደረጉትም አንድ ዩዋን በሚባል ጓደኛቸው እርዳታ ነው። ዩዋን በአክሮባት ችሎታው ጌጦቹን ሲዘርፍ፣ ዴቢ ደግሞ በሩ ላይ ቆማ ጠባቂዎቹን በማዘናጋት ለመስረቅ ችለዋል። ከዚያም ዴቢ እያንዳንዳቸው 38 ሚሊዮን ዶላር እንደሚያገኙ ትናገራለች። ሁሉም በጣም በመገረም ይደሰታሉ። በመጨረሻም የፈለጉትንና የሚመኙትን አይነት ህይወት መኖር ይችላሉ። ፊልሙ እንደወደዳችሁት ተስፋ አድርጋለሁ። ላይክ እና ሰብስክራይብ በማድረግ የቻናሌ ቤተሰብ ይሁኑ። ለተጨማሪ ፊልሞች በምስሉ ላይ የምትመለከቷቸውን ፊልሞች ነክተው መመልከት ይችላሉ።